እንደምናላችሁ የሲኤምቲቪ ተከታታዮች በዚህ በ2014 ዓመት እግዚአብሔር በዚህ ወር የሞገስ ወራችን ነው ብለው አውጆልናል። እንደዚሁም ደግሞ በመለኮታዊ ምሪት እግዚአብሔር ለ40 ቀናት በፊቱ የምንሆንበትን እና ለልዩ ጉብኝት የምንጸልይበትና የምንጾምበትን ጊዜ አሳልፎ ሰጥቶናል። ክብር ለጌታ ይሁን። አሜን። ይህ ሳምንት የጾም ጸሎታችን የመጀመሪያ ሳምንታችን ነው። በዚህ ሳምንት ደግሞ በእግዚአብሔር ዘንድ ልባችንን አዋርደን ራሳችንን ዝቅ አድርገን ምሕረትን የምንጠይቅበት ይቅርታን የምንጠይቅበት እንደዚሁም ደግሞ የእግዚአብሔርን ቸርነትና ምሕረት የምንለምንበት ጊዜ ነው። ዛሬ በዚህ ሳምንት የምንጸልየው ጸሎት አብረን እንጸልያለን። በእግዚአብሔር ፊት አብረን እንሆናለን። እግዚአብሔር ደግሞ ከመልካምነቱ ያካፍለናል። እግዚአብሔር በዚህ የመጋቢት ወር የሞገስ ወራችን ነው ብሎናል። እንደዚሁም ደግሞ በዚህ የሞገስ ወራችን ፊቱን የምንፈልግበትን ይህን ልዩ ጊዜ አዘጋጅቶልናል። ይሄ ወቅት እግዚአብሔርን ፊት የምንፈልግበት እንደዚሁም እግዚአብሔርን ምሕረት የምንሻበት ጊዜ ነው። በዚህ ጊዜ ከእግዚአብሔር ምሕረት ተካፋይ ከሆነን ቀሪው ጊዜያችን የበረከት ይሆናል። ስለዚህ በዚህ የልዩ ጉብኝት የጾም ጸሎት ሳምንት ወራት ወይም ጊዜያት የመጀመሪያው ሳምንታችን ላይ በእግዚአብሔር ፊት ራሳችንን የምናዋርድበትና ምሕረትን የምንጠይቅበት ጊዜ ነው ብለናል። በሉቃስ ወንጌል ምዕራፍ 18 አንድ ድንቅ የሆነ ነገር እንካፈላለን። በቤታችሁ ያላችሁ ቅዱሳን አብራችሁን ይሄንን ክፍል ብታነቡ መልካም ነው። ሉቃስ ወንጌል ምዕራፍ 18 ከቁጥር 38 ጀምሮ ጌታ ኢየሱስ ወደ ኢያሪኮ በሄደ ጊዜ ሆነን አንድ ድንቅ ነገር እንመለከታለን። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝብም ሲያልፍ ሰምቶ ይህ ምንድነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እርሱም የዳዊት ልጅ ሆይ ማረኝ እያለ ጮኸ። በስተፊት ይሄዱ የነበሩትም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላድርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ እወዳለሁ አለው። ኢየሱስም እይ እምነትህ አድኖሃል አለው። በዚያን ጊዜ ማአየ እግዚአብሔርን ያከበረ ተከተለው። ህዝቡም ሁሉ አይተው እግዚአብሔርን አመሰገኑ ይላል። በዚህ ክፍል ላይ የተጠቀሰው እውር ጌታ ኢየሱስን ስለ አንድ ነገር ለመነው፣ ምህረትን ለመነው። ምህረት ደግሞ ፈውሱን ይዞለት መጣ። በዚህ የጾም ጸሎት ጊዜያችን የምንፈልገው ማንኛውም ነገር ከእግዚአብሔር ዘንድ ልንቀበል የምንሻው ማንኛውም ነገር የምንቀበለው ከእግዚአብሔር ምህረት የተነሳ ነው። ከእግዚአብሔር ዘንድ የሚደረግልን ሁሉም ነገር መነሻው የእግዚአብሔር ምህረት ነው። ስለዚህ ዛሬ ልባችንን በሱ ፊት ትሁት አድርገን ልባችንን አዋርደን ምህረትን እንጠይቀዋለን። መጽሐፍ ሲናገር በሮሜ ምዕራፍ 9 ቁጥር 16 ምህረት ለወደደ ወይም ለሮጠ አይደለም ነገር ግን ከሚምር ከእግዚአብሔር ዘንድ ነው ይላል። ስለዚህም እግዚአብሔርን ምህረት እንሻለን። ጸጋ የማይገባን ነገር አድርጎልናል። ምህረት ደግሞ ለዛ በር ከፍቷል። ነገር ግን ምህረት ደግሞ እኛ የሚገባን ነገር በእኛ ላይ እንዳይሆን አድርጓል። ያም ደግሞ ሞት ነው። የኃጢአታችን ደሞዝ የነበረው ሞት በእኛ ላይ እንዳይሆን የእግዚአብሔር ምህረት በእግዚአብሔርና በእኛ ዘንድ ይቅርታን አድርጓል። ስለዚህ ዛሬ ይህንን ምህረት ከእግዚአብሔር ዘንድ እንጠይቃለን። ከእግዚአብሔር ዘንድ መልካም ነገር ሁሉ የምንቀበልበት ከእግዚአብሔር ዘንድ በጎ የሆነውን ነገር ሁሉ ለእኛ እንዲደረግልን የሚያደርገውን የእግዚአብሔርን ምህረት እንጠይቃለን። ስለዚህ ልባችንን ዝቅ አድርገን በእግዚአብሔር ፊት አዋርደን ዛሬ እግዚአብሔርን ስለ ምህረቱ እንጠይቀዋለን። ጌታ ሆይ ምህረት ያስፈልገኛል እንለዋለን። በህይወቴ ላይ ምህረት ያስፈልገኛል። በአገልግሎቴ ምህረት ያስፈልገኛል። በአንተ ዘንድ በክፉ ተመላልሼ ቢሆን፣ በአንተ ዘንድ አንተን እንዳላስደሰትኩ ቢሆን፣ አንተ እንደወደድከው ያልተመላለስኩበት ነገር ቢኖር፣ አንተ እንደፈቀድከው አንተ እንዳሰብከው ያላደረግኩት ነገር ቢኖር ዛሬ ልቤን አዋርጄ በአንተ ዘንድ ምህረትን እጠይቀዋለን። የእግዚአብሔር ምህረት ለእኛ መልካም የሆነው ነገር ሁሉ እንዲደረግልን ያደርጋል። በእግዚአብሔርና በእኛ መሃል ያለውን ግድግዳ ይገፋል። በዚህ ጾም ጸሎት ወራታችን የምንፈልገውን ጉብኝት ከእግዚአብሔር ዘንድ የምንፈልገውን ጉብኝት እንድናገኝ ምህረት በርን ይከፍትልናል። ለዛ ነው መጀመሪያ ሳምንታችንን በእግዚአብሔር ዘንድ ራሳችንን አዋርደን የሱን ምህረት የሱን ፊት ልንፈልግ የወሰን ነው።
ምክንያቱም የእግዚአብሔር ምሕረት የምንጠብቀውን የእግዚአብሔር ክብር በሕይወታችን እንዲገለጥ ያደርጋል። የእግዚአብሔር ምሕረት የምንጠብቀው የእግዚአብሔር ጸጋ በሕይወታችን እንዲገለጥ ያደርጋል። የምንፈልገው ጉብኝት እንዲሆን ያደርጋል። ስለዚህ አሁን በእግዚአብሔር ፊት እንጸልያለን። ባላችሁበት ቦታ በጸሎት አብራችሁን ሆኑ። የእግዚአብሔርን ምሕረት አብረን እንጠይቃለን። በሕይወታችን ላይ፣ በአገልግሎታችን ላይ፣ በቤተሰባችን ላይ የእግዚአብሔርን ምሕረት እንጠይቃለን። ከእግዚአብሔር ቸርነት የተነሳ ከእግዚአብሔር ይቅርባይነት የተነሳ ይሄንን ምሕረትን ጠይቀዋለን። እግዚአብሔር ምሕረትን እንዲያደርግ ምሕረቱን እንዲሰጠን የምሕረት ሁሉ ባለቤት የሆነው የጸጋ ሁሉ ባለቤት የሆነው እግዚአብሔር ቸር መሃሪ እንደዚሁም ይቅርባይ የሆነው እግዚአብሔር ምሕረቱን በቤታችን ላይ እንዲያደርግ ምሕረቱን በሕይወታችን ላይ እንዲያደርግ የእርሱ ምሕረት ለእኛ እንዲናገር ኃጢአታችን ሳይሆን የእኛ በደል ሳይሆን የእኛ መተላለፍ ሳይሆን ነገር ግን የእሱ ምሕረት በእኛ ላይ እንዲታይ እንጠይቀዋለን። ስለዚህ ባላችሁበት ቦታ ለጸሎት ተዘጋጁና ዛሬ አብረን እንጸልያለን። የእግዚአብሔርን ምሕረት እንጠራለን። ከጌታ ኢየሱስ ደም የተነሳ የእግዚአብሔርን ምሕረት እንጠራለን። ከደሙ የተነሳ በመስቀል ላይ ከተደረገው ነገር የተነሳ እግዚአብሔር በልጁ በኢየሱስ ክርስቶስ ከሰጠን ምሕረት የተነሳ ከከፈተልን በር የተነሳ ዛሬ ምሕረቱን እንጠይቃለን። የእግዚአብሔርን ምሕረት እንጠይቃለን። የኛ በሆነው ነገር ሁሉ ላይ እግዚአብሔርን ምሕረት እንጠይቃለን። ስለዚህ ድምጻችሁን አንሱና ድምጻችሁን ከፍ አድርጉና እግዚአብሔርን ጠይቁት፣ ምሕረቱን ጠይቁት። ጌታ ሆይ ምሕረቴ ያስፈልገኛል። ዛሬ በፊትህ ልቤን አዋርዳለሁ። ዛሬ በፊትህ ልቤን ዝቅ አደርጋለሁ። ራሴን ዝቅ አደርጋለሁ። ጌታ ሆይ ምሕረቴ ያስፈልገኛል። ምሕረቴ ያስፈልገኛል። ካንተ ጋር መላለስ ዘንድ ምሕረቴ ያስፈልገኛል። በሕይወቴ መልካም ነገር ይሆን ዘንድ ምሕረቴ ያስፈልገኛል። እንደ ተናገርከው ሞገስህ ይሆንልኝ ዘንድ ምሕረቴ ያስፈልገኛል እያልን በእግዚአብሔር ዘንድ እንጮሃለን። እግዚአብሔር እንደ ተናገረው በሕይወታችን እንዲሆን ምሕረቱን እንጠይቃለን። ይህ ወር እግዚአብሔር እንደ ተናገረው በእውነት የሞገስ ጊዜያችን እንዲሆን፣ በሞገስ ከፍ የምንልበት ጊዜያችን እንዲሆን ምሕረቱን እንጠይቃለን። ስለዚህ ድምጻችሁን ከፍ አድርጉና እግዚአብሔርን ጠይቁት፣ ምሕረቴ ያስፈልገኛል። በሕይወቴ ላይ ምሕረቴ ያስፈልገኛል። በአገልግሎቴ ላይ ምሕረቴ ያስፈልገኛል። በቤተሰቤ ላይ ምሕረቴ ያስፈልገኛል። የእግዚአብሔርን ምሕረት የእግዚአብሔርን ይቅር ባይነት እየጠራን እንጸልያለን። ይህ ዓመት በጀመርንበት ጊዜ እግዚአብሔር አንድ ነገር ተናግሮን ነበር። ይህ ዓመት የአዲስ ጅማሬ ዓመታችሁ ነው ብሎ ተናግሮናል። የአዲስ ጅማሬ ዓመት ማለት ከዚህ በፊት የነበረን ማንኛውም አይነት ክፉም ነገር ተሽሮ፣ ከዚህ በፊት የነበረን ውድቀት ተሽሮ፣ ከዚህ በፊት የነበረ ኪሳራ ተሽሮ በአዲስ ጉልበት፣ በአዲስ ኃይል፣ በእግዚአብሔር ጸጋና ክብር የምንወጣበት ዓመት እንደሆነ ተናግሮን ነበረ። እንደዚሁም ደግሞ ከዚህ በፊት ያለን ድካም ቢሆን የእግዚአብሔርን ስራ እየሰራን ድካም ቢኖር እግዚአብሔርን እያገለገልን ድካም ቢኖር በጌታ ቤት ሆነን ድካም ቢኖር እግዚአብሔር ጉልበታችን እንደገና አድሶ በእሱ ጸጋ የሚልከን ዓመት እንደሆነ ተናግሮን ነበረ። ስለዚህ በዚህ የልዩ ጉብኝት ጾም ጸሎት ጊዜያችን ይሄንን እንጠይቀዋለን። እግዚአብሔር ምሕረቱን እንዲያደርግልን ከምሕረቱ የተነሳ በሕይወታችን አዲስ ጅማሬ እንዲሆን ከምሕረቱ የተነሳ በአገልግሎታችን አዲስ ጅማሬ እንዲሆን እግዚአብሔር እንደተናገረው ከኛ የተወሰደው ነገር በሱ ምሕረት እንዲመለስ፣ ኃጢአት የወሰደው ነገር በሱ ምሕረት እንዲመለስ፣ አለማወቅ የወሰደው ነገር በእርሱ ምሕረት እንዲመለስ፣ ከኛ ቸልተኝነት ምክንያት የተወሰደው ነገር በእርሱ ምሕረት እንዲመለስልን ዛሬ እንጠይቀዋለን። የእግዚአብሔርን ምሕረት ለዚህ እንጠራለን። ከኛ ዘንድ የተወሰደው ከኛ ያጣ ነው እግዚአብሔር ወገኖች፣ እግዚአብሔር የፈቀደልን ነገር ሁሉ የተሰጠን ነገር ነው። እግዚአብሔር በክርስቶስ ኢየሱስ የፈቀደልን ነገር ሁሉ እንድንኖርበት እንድናደርገው የፈቀደልን ነገር ሁሉ የኛ የሆነ ነገር ነው። ነገር ግን ያንን እያደረግነው ካልሆነ፣ ያንን እየኖርነው ካልሆነ ያ ነገር ተወስዶብናል ማለት ነው። ስለዚህ ዛሬ በእግዚአብሔር ምሕረት እንዲመለስልን እንጸልያለን። በእግዚአብሔር ጸጋ፣ በእግዚአብሔር ምሕረት ለእኛ የተፈቀደው ነገር ሁሉ ከምሕረቱ የተነሳ እንዲመለስልን እንጸልያለን። ከኛ የተወሰደብን ነገር ቢኖር ዛሬ በምሕረቱ እንዲመለስልን እንጠይቀዋለን። እግዚአብሔር እንደተናገረው በእውነት ይህ ዓመት የአዲስ ጅማሬ ዓመታችን እንዲሆን ምሕረቱን እንጠይቀዋለን። እግዚአብሔር ለእኛ ያዘዘው ነገር ሁሉ ከዚህ ምሕረት የተነሳ እንዲገለጥ ዛሬ ራሳችንን በፊቱ እያዋረድን ራሳችንን ዝቅ ዝቅ እያደረግን እንጸልያለን። ጌታ ሆይ ምሕረት ያስፈልገኛል። በእኔ ጉልበት፣ በእኔ አቅም ሳይሆን፣ በእኔ ችሎታ ሳይሆን፣ በእኔ ብቃት ሳይሆን፣ ነገር ግን በአንተ ምሕረት ነውና ጌታ ሆይ ዛሬ ምሕረትን እጠይቃለሁ።
ዛሬ ምህረትን እጠይቃለሁ። ለደካማው ሰው የሚናገረውን ያንተ ምህረት እጠይቃለሁ። ብቁላል ሆኖ ሰው የተሰጠውን ያንተ ምህረት እጠይቃለሁ። የሚገባኝን ነገር ሳይሆን እንደ ቸልተኝነት የሚገባኝን ሳይሆን እንደ አለማወቅ የሚገባኝን ሳይሆን ነገር ግን እንዳንተ ቸርነት እንዳንተ ይቅርባይነት እንዲደረግልኝ የሚያደርገውን ምህረትን እጠይቃለሁ ያለን እንጸልያለን። አባቶይ ዛሬ በጌታ በኢየሱስ ስም ያንተን ምህረትን እንጠይቃለን። በህይወታችን ላይ ያንተን ምህረትን እንጠይቃለን። በቤተክርስቲያናችን ላይ ያንተን ምህረትን እንጠይቃለን። በአገልግሎታችን ላይ ያንተን ምህረትን እንጠይቃለን። በአገልግሎታችን ላይ በቤተሰባችን ላይ እኛን ወደሚመለከት ጉዳይ ሁሉ ዛሬ ምህረትን እንጠይቃለን። እንደኛ ድካም እንደኛ ቸልተኝነት እንደኛ ለማወቅ ሳይሆን ነገር ግን እንዳንተ ይቅርባይነት እንዳንተ ማህሪነት እንዲደረግልን የሚያደርገውን ያንተን ምህረት እንጠይቃለን። በጌታ በኢየሱስ ስም ጌታ ሆይ ከመስቀሉ ስራ የተነሳ ወዳንተ ካገኘነው መስመር ዛሬን ለምንሃለን። ምህረትን እንድታደርግልን ለምንሃለን። ዛሬ ራሳችንን በፊትህ እናዋርዳለን። ራሳችንን በፊትህ እናዋርዳለን። ዛሬ ስራችንን አንቆጥርም። ዛሬ ሮጥነውን አንቆጥርም። ዛሬ ደከምነውን አንቆጥርም። ነገር ግን ወዳንተ ይቅርባይነት እንመለከታለን። ወዳንተ ቸርነት እንመለከታለን። ወዳንተ ይቅርባይነት እንመለከታለን። ወዳንተ ፍቅር እንመለከታለን። ከዚህ የተነሳ ምህረትን እንለምንሃለን። ምህረት በእኛ ላይ በጌታ በኢየሱስ ስም ይሁን። ምህረት በአገልግሎታችን ላይ ይሁን። ምህረት በህይወታችን ላይ ይሁን። ጌታ ሆይ ዛሬ ምህረትን እንጠይቃለን። ያንተ ምህረት ለእኛ እንዲናገር እንጠይቃለን። በአንተ ዘንድ የተዘጋጀልን ነገርን ሁሉ መኖር እንችል ዘንድ አንተ እንዳሰብከው መኖር እንችል ዘንድ ዛሬ ምህረትን እንለምንሃለን። ከዚህ በፊት ያንተ ምህረት ባለማወቅ የተወሰደብን ነገር አለ። ነገር ግን ዛሬ ምህረትን እንለምንሃለን። አንተ የፈቀድክልን ነገር ሁሉ ወደኛ እንዲመለስ ዛሬ ምህረትን እንለምንሃለን። ራሳችንን በፊትህ እናዋርዳለን። ስለሰራነው ማንኛውም አይነት ክፋት ጌታ ሆይ በፊትህ ይቅርታን እንጠይቃለን። አንተ እንዳሰብከው እንዳንተ ፍቃድ እንዳንተ ዓላማ ላልተመላለስንባቸው ጊዜዎች ሁሉ ጌታ ሆይ ምህረትን እንጠይቃለን። ከክርስቶስ ኢየሱስ ደም የተነሳ እግዚአብሔር አባት ሆይ በልጅ በኢየሱስ ክርስቶስ ደም ዛሬ ወደፊትህ እንቀርባለን። ካንተ ዘንድ ምህረትን እንጠይቃለን። እንዳንተ ፈቃድ ላልተመላለስንበት ጊዜ፣ እንዳንተ ሐሳብ ላልተመላለስንበት ጊዜ፣ የልባችን ሐሳብ ካንተ ለሸሸበት ጊዜ፣ የራሳችንን ፈቃድ ላደረግንበት ጊዜ፣ የራሳችንን መሻት ለፈጸምንበት ጊዜ ሁሉ በዚህ ደም ምህረትን እንጠይቃለን። ዛሬ በጌታ በኢየሱስ ክርስቶስ ስም የክርስቶስ ኢየሱስን ደም ይዘን በፊትህ እንቀርባለን። በእግዚአብሔር ፊት ይሄንን ደም ይዘን እንቀርባለን። ስለ እያንዳንዱ ቤተሰብ ዛሬ እንጸልያለን። ስለተለያዩ አገልግሎቶች እንጸልያለን። ስለ ቤተ ክርስቲያናችን እንጸልያለን። ሕይወታችንን ሁላችንም ያንን እያሰብን እንጸልያለን። የሕይወታችንን ክፍል ሁሉ ወላጆች ብንሆን ልጆቻችንን እያሰብን ልጆቻችንን ይዘን በእግዚአብሔር ፊት እንቀርባለን። አገልጋዮች ብንሆን በስራችን እግዚአብሔር የሰጡንን ቅዱሳን ይዘን በፊቱ እንቀርባለን። ይህንን የክርስቶስን ደም እያሰብን ዛሬ ምህረትን እንጠይቃለን። ከዚህ ደም የተነሳ ምህረት እንዲደረግልን እንጠይቀዋለን። ዛሬ ራሳችንን በፊቱ ይዘን እንቀርባለን። ራሳችንን በእግዚአብሔር ፊት እናቀርባለን። ሁለንተናችንን በእግዚአብሔር ፊት እናቀርባለን። ከዚህ ደም የተነሳ በመስቀል ላይ ከፈሰሰው ደም የተነሳ ዛሬ ምህረትን እንለምነዋለን። በስሜ የተጠሩት ሕዝቤ ሰውነታችንን አዋርደው ቢጸልዩ ብሎ እግዚአብሔር ተስፋን ገብቶልናል። ዛሬ ፊታችንን ራሳችንን በሱ ፊት እናቀርባለን። ሁለንተናችንን በሱ ፊት እናቀርባለን። ዛሬ የምንሰውረው ነገር የለም። የምንሸሽገው ክፍላችን የለም። ነገር ሁለንተናችንን በእግዚአብሔር ፊት እናቀርባለን። ከዚህም የተነሳ ደግሞ የእግዚአብሔርን ምህረት እንለምናለን። ከክርስቶስ ኢየሱስ ደም የተነሳ ከእግዚአብሔር ጋር እየኖርን ከጌታ ጋር እየተመላለስን ጌታን እያገለገልን ነገር ግን የተላለፍነው ነገር ቢኖር የያዝነው ነገር ቢኖር በልባችን የያዝነው ነገር ቢኖር በልባችን የያዝነው ክፋት ቢኖር አመጽ ቢኖር ቂም ቢኖር ጥላቻ ቢኖር ዛሬ እሱን ሁሉ አውጥተን እየጣልን እንጸልያለን። በእግዚአብሔርና በእኛ መካከል የከፈለውን ማንኛውም አይነት ክፋት፣ ማንኛውንም ኃጢአት፣ ማንኛውንም ቂም፣ ማንኛውም ነገር ከልባችን ዛሬ እንጥላለን። እግዚአብሔር መሐሪ ነው። እንደዚሁም ደግሞ ልጆቹ መሐሪ ናቸው።
እግዚአብሔር ይቀርባይ ነው እንደዚሁም ከሱ የሆኑት ደግሞ ይቀርባዮች ናቸው። ስለዚህ ዛሬ በልባችን ያዝነውን ሁሉ እንጥላለን። በልባችን ያዝነው ክፋት ቢኖር ዛሬ እንጥላለን። የእግዚአብሔር ጸጋ ደግሞ ይረዳናል። ስለዚህ በዚህ እንጸልያለን። ጌታ ሆይ በልባችን ያዝነውን ነገር ሁሉ እንጥላለን። ስላንተ ምህረት ስንል ዛሬ እንጥላለን። ካንተ ዘንድ ምህረትን ለማግኘት ስንል ያዝነውን ማንኛውንም አይነት ክፋት ከልባችን እናስወግዳለን። ካንተ ዘንድ ምህረትን ለማግኘት ካንተ ዘንድ ሞገስን ማግኘት ፈልጋለሁ። በልቤ ያስኩት ማንኛውንም ክፋት ዛሬ እጥላለሁ። በልቤ ያስኩት ማንኛውንም አይነት በቀል ቂም ዛሬ እጥላለሁ። በልቤ ያስኩት ማንኛውንም አይነት ነገር እጥላለሁ። ካንተ ዘንድ ያልሆነውን ካንተ ዘንድ ያልሆነውን እንዳንተ ያልሆነውን ከብርሃን ያልሆነውን ከፍቅር ያልሆነውን ነገር ግን ከጥላቻና ከጨለማ ይሆነውን ከልቤ ዛሬ በጌታ በኢየሱስ ስም አወጣለሁ። ከልቤ አራግፋለሁ። ከመንፈሴ ላይ አራግፋለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም ህሊናዬን በጌታ በኢየሱስ ደም የታጠበ ይሁን። ሐሳቤ በጌታ በኢየሱስ ደም የተቀደሰ ይሁን። የጌታ ኢየሱስ ክርስቶስ ደም ህሊናን ከሞተ ሥራ ሁሉ ማንጻት ይችላል። ዛሬ ያንን ደም እየጠራን እንጸልያለን። በልባችን ላይ ያንን ደም እንጠራለን። በጌታ በኢየሱስ ክርስቶስም ከዛ ደም የተነሳ ልባችን ይነጻል። ከዛ ደም የተነሳ ህሊናችን ይነጻል። ስለዚህ ያንን ደም እየጠራን እንጸልያለን። በልባችን ላይ በህሊናችን ላይ ከተቀመጠ ማንኛውም አይነት ክፋት፣ ኃጢአት ካስቀመጠው፣ ዓለም ካስቀመጠችው፣ ሰይጣን ካስቀመጠው እንደዚሁም ደግሞ በሰዎች ከተቀመጠ ማንኛውም አይነት ክፋት ማንኛውንም አይነት ጨለማ በዚህ ደም እናጥባለን። ህሊናችንን በጌታ በኢየሱስ ደም እንቀድሳለን። ልባችንን በዚህ ደም እንቀድሳለን። የጌታ ኢየሱስ ደም ህሊናን ከሞተ ሥራ ሁሉ ያነጻ ዘንድ ጉልበት አለው። ስለዚህ ህሊናችንን እናነጻለን። ደሙን እየጠራን እንጸልይ። ደሙን እየጠራን እንጸልይ። በህሊናችን ላይ በልባችን ላይ ያንን ደም እንጠራለን። የሚያነጻውን ያንን ደም እንጠራለን። የሚቀድሰውን ያንን ደም እንጠራለን። በጌታ በኢየሱስ ክርስቶስ ስም የሚቀድሰውን ያንን ደም እንጠራለን። በጌታ በኢየሱስ ክርስቶስ ስም ዛሬ ይሄንን ደም እንጠራለን። የሚያነጻውን የሚቀድሰውን ይሄንን ደም እንጠራለን። በጌታ በኢየሱስ ስም ይሄንን ደም በራሳችን ላይ እንረጫለን። በልባችን ላይ እንረጫለን። በህሊናችን ላይ እንረጫለን። ከዚህ የተነሳ ብርሃን በጌታ በኢየሱስ ስም በልባችን ላይ እንዲሆን እንጸልያለን። ጨለማ ሁሉ፣ የክፋት ሥራ ሁሉ ከልባችን በዚህ ደም እንዲጠራ ከልባችን ላይ እንዲወገድ በጌታ በኢየሱስ ስም ይሄን ደም በልባችን ላይ እንጠራለን። በእምነት ይሄን ደም በልባችን ላይ እንረጫለን። በእምነት ይሄን ደም በራሳችን ላይ እንረጫለን። ክፋትን በጌታ በኢየሱስ ስም እናስወግዳለን። አለማመንን እናስወግዳለን። እግዚአብሔር ከኛ ጋር እንዳይሰራ የከለከለውን ማንኛውንም አይነት አለማመን እናስወግዳለን። ጥርጣሬን እናስወግዳለን። ክፋትን እናስወግዳለን። ጨለማን እናስወግዳለን። የክፋትን ሥራ ሁሉ እናስወግዳለን። በጌታ በኢየሱስ ስም ልባችንን ዛሬ ትሁት አድርገን እንከፍታለን። ለእምነት ልባችንን እንከፍታለን። ለይቅርታ ልባችንን እንከፍታለን። ለምህረት ልባችንን እንከፍታለን። የበደሉን ቢኖሩ ዛሬ ልባችንን እንከፍታለን። ምህረትን ለማድረግ ልባችንን እንከፍታለን። ከዛ የተነሳ ብርሃን በልባችን ላይ ይሆናል። ስለዚህ ምህረትን ለማድረግ ልባችንን እንከፍታለን። ይህንን እያልን ደግሞ ጥቂት ደቂቃዎች እንጸልያለን። ልባችንን ከፈትን። ለምህረት ልባችንን ከፈትን። ዛሬ ራሴን ትሁት አደርጋለሁ። ዛሬ ራሴን ትሁት አደርጋለሁ። ምህረት ለማድረግ ትሁት መሆን ይኖርብናል። ምህረትን ለማድረግ ትሁት መሆን ይኖርብናል። ስለዚህ ዛሬ ምህረትን ለማድረግ ልባችንን እንከፍታለን። ይቅርታን ለሌሎች ለማድረግ ልባችንን እንከፍታለን። የበደልናቸው ያሳዘናቸው ቢኖሩ እንደዚሁም የበደሉና ያሳዘኑ ሰዎች ቢኖሩ ለነሱ ምህረት ለማድረግ ልባችንን እንከፍታለን። ልባችንን ለዛ እንከፍታለን። ዛሬ በጌታ በኢየሱስ ስም ልባችንን ከፈትን። ይቅርታን ለማድረግ ምህረትን ለማድረግ ልባችንን ከፈትን። የዘጋነውን ልባችንን ዛሬ እንከፍታለን። በፈቃዳችን እንከፍታለን። ይቅር ላለማለት የዘጋነውን ልባችንን ይቅር ላለማለት የዘጋነውን ልባችንን ዛሬ በፈቃዳችን እንከፍታለን። ለምህረት ለይቅርታ ልባችንን ከፍታለን። የበደልናቸው ቢኖሩ ያሳዘንናቸው ቢኖሩ ዛሬ ከነሱ ዘንድ ምህረትን ለመቀበል ልባችንን ከፍታለን።
በሰው ዘንድ ምሕረትን ስንቀበል በእግዚአብሔር ዘንድ ምሕረትን እንቀበላለን። አሜን። እንደዚሁም ደግሞ ለሰዎች ምሕረትን ስናደርግ እንደዚሁም እግዚአብሔር ለኛ ምሕረት ያደርግልናል። አሜን። የሚምር ይማራል። አሜን። ስለዚህ ዛሬ ልባችንን እንከፍታለን። ከእግዚአብሔር ዘንድ ምሕረትን ለመቀበል ለሌሎች ምሕረትን እናደርጋለን። ያሳዘኑን ሰዎች ቢኖሩ የበደሉን ቢኖሩ እስከዛሬ ድረስ በልባችን ያዝናቸው ለብዙ አመታት ሊሆን ይችላል ያዝናቸው ቢኖሩ ዛሬ ምሕረትን እናደርጋለን። ልባችንን ለይቅርታ እንከፍታለን። ልባችንን ለምሕረትን ከፍታለን። ከዚህ የተነሳ ደግሞ እግዚአብሔር ምሕረቱን ያሳየናል። ስለዚህ ልባችንን የከፈትን ጥቂት ደቂቃዎችን ጸልይ እያሰብን ራሳችንን ትሁት እያደረግን ከዚህ በፊት ምናልባት በትቢት ምክንያት በኩራት ምክንያት ይሄንን እድል ዘግተን ሊሆን ይችላል። ነገር ግን እግዚአብሔርን ምሕረት ይከለክለናል። እግዚአብሔርን ምሕረት ይከለክለናል። ዛሬ ልባችንን ትሁት አድርገን ከእግዚአብሔር ምሕረትን በመፈለግ እንደዚሁም ከሰዎች ምሕረትን እንፈልጋለን። እግዚአብሔር ምሕረት ሊያደርግልን ስለምንፈልግ ካሳዘናቸው ሰዎች ምሕረትን እንጠይቃለን። እግዚአብሔር ምሕረት እንዲያደርግልን ስለምንፈልግ ለሌሎች ደግሞ ምሕረትን እናደርጋለን። ስለዚህ ጥቂት ደቂቃዎች በዛን ጸልያለን። ልባችንን እንከፍታለን። ለምሕረት ልባችንን እንከፍታለን። ለይቅርታ ልባችንን እንከፍታለን። ሃሌሉያ። አባቶ ልባችንን እንከፍታለን። ለምሕረት ልባችንን እንከፍታለን። ለይቅርታ ልባችንን እንከፍታለን። በሁለተኛ ሳሙኤል ምዕራፍ 24 ላይ አንድ ነገር እንመለከታለን። ዳዊት የእስራኤልን ሕዝብ ለመቁጠር ልቡ በተነሳ ጊዜ ያንን ባለሟሎችን አዞ አስደረገ። ከዛ የእስራኤልን ሕዝብ ቆጠረ። ነገር ግን ከቁጥር 10 ጀምሮ የሆነውን ነገር ስንመለከት ዳዊት ሕዝቡን ከቆጠረ በኋላ ልቡን መታው። ልቡ ተጸጸተ። በእግዚአብሔር ዘንድ መልካም ያልሆነን ነገር እንዳደረገ ተረዳ። ከዛም በኋላ ደግሞ እግዚአብሔር ነቢዩን ልኮ ዳዊትን ሲናገረው እንመለከታለን። ቁጥር 11 ላይ እንደዚህ ይላል፣ ዳዊትም ማልዶ በተነሳ ጊዜ የእግዚአብሔር ቃል ወደ ዳዊት ባለ ራእይ ወደ ነቢዩ ወደ ጋድ እንዲህ ሲል መጣ። ሂድ ለዳዊት እግዚአብሔር እንዲህ ይላል፣ ሶስት ነገሮችን በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ ብለህ ንገረው። ቁጥር 13 ላይ ጋድም ወደ ዳዊት መጥቶ የሶስት ዓመት ራብ በአገር ላይ ይምጣብህን? ወይስ ጠላቶች እያሳደዱ ሶስት ወር ከእነርሱ ትሸሽን? ወይስ የሶስት ቀን ቸነፈር በአገር ላይ ይሁን ብሎ ጠየቀው። ከዛም ዳዊት አንድ ነገር ይላል። ቁጥር 14 ላይ ዳዊት ጋድን እንደዚህ ብሎ ይናገረዋል፣ እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለው። ስለዚህ ዳዊት የእግዚአብሔርን ምሕረት ለመፈለግ ሲል ቸነፈሩን መረጠ። ከዛም በኋላ ከእስራኤል ዘንድ 70,000 ሰዎች እንደሞቱ መጽሐፍ ቅዱስ ይናገራል። ዳዊት አንድ ነገር መረጠ። ምንም ያህል ከባድ ቢሆንም ቸነፈርን መምረጥ እንደ ንጉሥ ከባድ ቢሆንም ግን በሰው እጅ ላለመጣል ነገር ግን በእግዚአብሔር እጅ ለመጣል። ምክንያቱም በእግዚአብሔር እጅ ምሕረት አለ፣ በእግዚአብሔር ዘንድ ይቅርታ አለ። ስለዚህ በሰው ላለመጣል ቸነፈርን መረጠ ዳዊት፣ በእግዚአብሔር እጅ ለመጣል፣ በእግዚአብሔር ዘንድ ለመውደቅ። ምክንያቱም በእግዚአብሔር ጋር ያለውን አውቋል። ከእግዚአብሔር ዘንድ ምሕረት አለ። ወደ እግዚአብሔር ከተጠጋን ዛሬ እምላችኋለሁ ምሕረት አለ። እንደ ዳዊት መልካም መስሎ ላይታይ ይችላል። ዳዊት ቸነፈር መልካም ብሎ አይደለም ነው ብሎ አይደለም የመረጠው። ነገር ግን በሰው እጅ ከመውደቅ በጠላታችን በዲያብሎስ እጅ ከመውደቅ ምሕረትን አድርገን በእግዚአብሔር እጅ መውደቅ ይሻላል። ምክንያቱም በእግዚአብሔር ዘንድ ምሕረት አለ። ስለዚህ ወገኖቼ ዛሬ እንደዚህ እያልን እንጸልያለን። በሰው እጅ መውደቅ አንፈልግም። በዲያብሎስ እጅ መውደቅ አንፈልግም። በክፉዎች እጅ መውደቅ አንፈልግም። ነገር ግን በእግዚአብሔር እጅ መውደቅ እፈልጋለሁ። ምክንያቱም በእግዚአብሔር ዘንድ ምሕረት አለ። ስለዚህ ለሌሎች ምሕረትን እናደርጋለን። ከእግዚአብሔር ዘንድ ለመማር ምሕረትን ማድረግ ያስፈልጋል። ስለዚህ ምሕረትን እናደርጋለን። እግዚአብሔር ደግሞ እንዲምረን ለሌሎች ምሕረትን ማድረግ አለብን። ከሌሎችም ደግሞ ምሕረትን መጠየቅ አለብን። ስለዚህ ዛሬ ወደሚምር ወደ እግዚአብሔር እንሮጣለን። ምሕረትን ወደሚያደርግ ወደ እግዚአብሔር እንጠጋለን። ስለዚህ ያንን እያልን እንጸልያለን። ጌታ ሆይ በሰዎች እጅ መውደቅ አልፈልግም። በክፎች እጅ መውደቅ አልፈልግም። በዲያብሎስም እጅ መጣል አልፈልግም። ነገር ግን ዛሬ ምሕረትን ማድረግና ወደ አንተ መምጣት እፈልጋለሁ። አንተ ምሕረትን ታሳየኛለህ እያልን እንጸልያለን። ስለዚህ ከእግዚአብሔር ዘንድ ምሕረትን በዚህ እንጠይቃለን። ጌታ ሆይ ዛሬ ወደምትምር ወደ አንተ እመጣለሁ። ልቤን ትሁት አድርጌ ወደምትምር ወደ አንተ እመጣለሁ። ከአንተ ዘንድ ምሕረትን እለምናለሁ።
ጌታ ሆይ በዲያብሎስ ዘንድ መጣል አልፈልግም፣ በጠላቶቼ ዘንድ መውደቅ አልፈልግም፣ ክፉን በሚያደርጉብኝ ነፍሴንም ስጋዬንም ወደሚያሰቃዩት ወደ ጠላቶቼ መሄድ አልፈልግም። ነገር ግን ጌታ ሆይ ዛሬ ወደ አንተ መጣለሁ፣ ዛሬ ምህረትን አደርጋለሁ። እስከ ዛሬ ክፉ መስሎኝ ታይቶኝ ሊሆን ይችላል፣ ይቅር ማለት ክፉ መስሎ ታይቶኝ ሊሆን ይችላል። ነገር ግን ዛሬ ልቤን ባንተ ፊት ትሁት አደርጋለሁ፣ ልቤን ባንተ ፊት አዋርዳለሁ፣ ወደምትምር ወደ አንተ መጣለሁ። ክብር ለጌታ ይሁን። እግዚአብሔርን ለምህረት ጠይቀነዋል፣ ለይቅርታ ጠይቀነዋል። ስለዚህ ደግሞ እግዚአብሔር ምህረትና ቸርነቱን ያሳየናል። ቅድም እንዳለው ጸጋ ያልተገባን ነገር እንዲሆንልን አድርጓል፣ እንደዚሁም ደግሞ ምህረት ለዛ በርን ከፍቶልናል ብለናል። ነገር ግን በምህረት የሆነልን ነገር ለእኛ የተገባን ነገር ማለትም የኃጢአታችን ደሞዝ የሆነው ሞት በእኛ ላይ እንዳይሆን አድርጓል። ጌታም ደግሞ እግዚአብሔርም ደግሞ ከሰው ሁሉ ዘር ጋር ከሰው ዘር ጋር ወይም ከሰው ልጆች ሁሉ ጋር ያንን ኪዳን የገባው በደሙ አማካኝነት ነው። በልጁ ደም አማካኝነት እግዚአብሔር የምህረትን ኪዳን ገብቶልናል። ስለዚህ ዛሬ ይሄንን የምህረት ኪዳን በጌታ በኢየሱስ ክርስቶስ ስጋና ደም እንካፈላለን። ስለዚህ ምህረታችን ፍጹም ይሆናል። ከእግዚአብሔር ዘንድ የምንቀበለው ምህረት ሙሉ ይሆናል። ስለዚህ ዛሬ ይሄንን የምህረት ኪዳን ወደ ተደረገበት ደም እንመጣለን። ልባችንን ትሁት አድርገን ወደዚህ ደም እንመጣለን። ዛሬ ይሄንን ስጋና ደም በመንካፈል ጊዜ ከእግዚአብሔር ዘንድ ምህረትን እንቀበላለን። ምክንያቱም ይሄ ደም የምህረት ኪዳን የተደረገበት ነው። እግዚአብሔር እስከ ዘላለም ድረስ ኃጢአታችንን ላያስብ ምህረት ያደረገበት ነው። ስለዚህ ይሄንን አብረን እያልን እንጸልያለን። የጌታን ራት በቤታችሁ ያዘጋጃችሁ ወገኖች ያንን ያዙትና አብረን እንጸልያለን። ከእግዚአብሔር ዘንድ ምህረትን እንቀበላለን። ወደዚህ ምህረት ኪዳን ልባችንን እናመጣለን። ክብር ለጌታ ይሁን። ጌታ ሆይ ስለኛ ስለተቆረሰው ስጋ እናመሰግናለን። ለኛ ምህረት ስለፈሰሰው ደም እናመሰግናለን። በበደላችንና በኃጢአታችን ሙታን በነበርንበት ጊዜ ካንተ ቸርነት የተነሳ ስለፈሰሰልን ደም እናመሰግናለን። ዛሬ ደግሞ ይሄንን የምህረት ኪዳን እንካፈላለን። ዛሬ ያንተን ምህረት እንቀበላለን። ከዚህ ኪዳን የተነሳ ኃጢአታችንን ላታስብ፣ ድካማችንን ላታስብ፣ ለዘላለም ኪዳንን ከገባበት ከዚህ ደም የተነሳ ምህረትና ይቅርታህን እንቀበላለን። ለዚህ እናመሰግናለን፣ ስምህን እንባርካለን። ስለዚህ ህብስቱን ያዙና አብረን ይሄንን ከእግዚአብሔር ቃል አንብበን እንካፈላለን። ሲበሉም ኢየሱስ እንጀራን አንስቶ ባርኮም ቆርሶ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። በጌታ በኢየሱስ ክርስቶስ ስም ህብስቱን እንወስዳለን። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አላቸው። በጌታ በኢየሱስ ክርስቶስ ስም ጽዋውን እንወስዳለን። ክብር ለጌታ ይሁን። ይህንን የምህረት እራት ስንካፈል ወደዚህ የምህረት ኪዳን መተናል። ከእግዚአብሔር ዘንድ ምህረትን ወደ ተቀበልንበት ኪዳን መተናል። ስለዚህ እግዚአብሔር በእኛ ላይ ስላደረገው ምህረት፣ ለአገልግሎታችን ለቤታችን ስላደረገው ምህረት እናመሰግነዋለን። ልክ እንደተናገረንም ከዚህ ምህረት የተነሳ ይሄ ወር የሞገስ ወራችን ስለሚሆን ይሄ ዓመት ደግሞ አዲስ ጅማሬን እግዚአብሔር ስላደረገልን እናመሰግነዋለን። በጌታ በኢየሱስ ስም አሜን። ተባረኩ። አላቋርጥ ማንኳኳቴ እስኪከፈትልኝ